የአማራ ብድርና ቁጠባ ተቋም ወደ ባንክ ለሚያደርገው ሽግግር የአማራ ክልላዊ መንግስት አስፈላጊውን ሁሉ ድጋፍ እንደሚያደርግ የክልሉ ርዕሰ መስተዳደር አቶ አገኘሁ ተሻገር ገለጹ። ተቋሙ ጸደይ ባንክ በሚል ስያሜ ወደ ባንክ ለሚያደርገው ሽግግር የባለ አክሲዮኖች ጠቅላላ ጉባኤውን በባህር ዳር አካሂዷል። ከአማራ ሚዲያ ኮርፖሬሽን የተገኘውን ዘገባ ጌታቸው ባልቻ እንደሚከተለው ያቀርበዋል። በሚያደርገው ጥረት ላይ እንገኛለን። የአማራ ብድርና ቁጠባ ተቋም በ1988 ዓ ም ስራ የጀመረ ሲሆን አሁን ላይ 793,900 በላይ ባለ አክሲዮን አባላት አሉት። ስራ ከጀመረበት ጊዜ አንስቶም 20 ቢሊዮን ብር ብድር ለደንበኞቹ ሰጥቷል። የአማራ ብድርና ቁጠባ ተቋም ጸደይ ባንክ በሚል ስያሜ ወደ ባንክ መሸጋገር የሚያስችለውን የባለ አክሲዮኖች ጠቅላላ ጉባኤ በባህር ዳር እያካሄደ ነው። የአማራ ብድርና ቁጠባ ተቋም ድህነትን በራስ አቅም ለማሸነፍ የመስራት ተምሳሌት መሆኑን የጠቅላይ ሚኒስትሩ የደህንነት አማካሪና የተቋሙ የቦርድ ሰብሳቢ አቶ ገዱ አንዳርጋቸው ተናግረዋል። በታታሪ ሰራተኞቹ፣ በታማኝ የቁጠባና የብድር ደንበኞቹና በመልካም ስነ ምግባር በታነጹት ቁርጠኛ አመራሮቹና በክልሉ መንግስት ድጋፍ በአሁኑ ወቅት በክልሉ ውስጥ በድፍረት የምናገረው ዋነኛ አበዳሪ የልማት ክንድ ሆኗል ማለት ይችላል። ተቋሙ በሁሉም የአማራ ክልል ወረዳዎች አገልግሎቱን በመስጠት በርካታ የህብረተሰብ ክፍሎች ከፍተኛ የኢኮኖሚ ለውጥ ማምጣት እንዲችሉ ማድረጉን የክልሉ ርዕሰ መስተዳድር አቶ አገኘሁ ተሻገር ተናግረዋል። አማራ ብድርና ቁጠባ ተቋም በአማራ ክልል በገጠርም ሆነ በከተማ ለሚገኙ የተለያዩ የህብረተሰብ ክፍሎች የቁጠባ፣ የብድር፣ የአዋላ፣ የገንዘብ ማስተዳደር፣ የአነስተኛ የኢንሹራንስ አገልግሎት በመስጠት ላይ ያለ የክልላችን አንጋፋ የፋይናንስ ተቋም ነው። አብቁተ በሁሉም የአማራ ክልል ወረዳዎች 471 ቅርንጫፍ፣ 1107 ሳተላይት ጽህፈት ቤቶች በመክፈት ከፍተኛ ቁጥር ያላቸውን የህብረተሰብ ክፍሎች የፋይናንስ አገልግሎት ተጠቃሚ በማድረግ የማይተካ ሚና እየተጫወተ ነው። የአማራ ብድርና ቁጠባ ተቋም ወደ ባንክ ተሸጋግሮ ውጤታማ እንዲሆን የሁሉም ድጋፍ ያስፈልገዋል ያሉት ርዕሰ መስተዳድር አገኘሁ ተሻገር የአማራ ክልል መንግስትም አስፈላጊውን ድጋፍ ያደርጋል ነው ያሉት። ባንኩ በይፋ ስራውን ሲጀምር የሚያጋጥሙትን ማናቸውም ፈተናዎች እንዲወጣ ከጎኑ ድጋፍ በመስጠት ሁላችንም የበኩላችን ድርሻ መወጣት ይኖርብናል። እንግዲህ ይሄ ባንክ የአንድነታችን ምልክት ነው። ዋነኛው ነገር አንድ መሆን ነው፣ በአንድነት መስራት ነው። አንድነታችን ባጠናከርን ቁጥር በሀገረ መንግስት ግንባታው እንከበራለን። አንድነታችን ባላጠናከርን ቁጥር ሙሾ እናወርዳለን። ስለዚህ ሁሌም አንድነታችን እናጠናክር። በሁሉም መስክ በፋይናንስ መርክ አንድነታችን ማጠናከር መቻል አለብን። በፖለቲካው መስክ አንድነታችን ማጠናከር መቻል አለብን። መጓተት የትም አያደርሰንም። ስለዚህ ይሄ ለአንድነታችን ዋነኛ ማሳያ በመሆኑ ይሄ ባንክ ተጠናክሮ እንዲወጣ የበኩላችን ድርሻ እንወጣ። የተቋሙን ወደ ባንክ መሸጋገር ሂደት ተፋጥኖ ወደ ተሟላ እንቅስቃሴ እንዲገባ ሁሉም የሚጠበቅበትን ኃላፊነት እንዲወጣ እየጠየቁ የክልሉ መንግስት የሚመለከተውንና የበኩሉን ለመወጣት ዝግጁ መሆኑን ቃል እገባለሁ። የአማራ ብድርና ቁጠባ ተቋም ወደ ባንክ የሚሸጋገርበትን ሂደት በኢትዮጵያ ብሔራዊ ባንክ ሕግ መሰረት እያከናወነ መሆኑን የገለጹት የተቋሙ ዋና ስራ አስፈጻሚ አቶ መኮንን የለውም ወሰን 7.9 ቢሊዮን ብር የተከፈለ ካፒታል እንዳለውም ተናግረዋል። አሁን ባለንበት ነባራዊ ሁኔታ ለመሸጋገር የሚያስችል ቅድመ ሁኔታ እየተጠናቀቀ ነው። እንግዲህ ወደ ናሽናል ባንክ ይቀርብና ናሽናል ባንክ እነዚህን ሂደቶች ኢንቨስቲጌት ካደረገ በኋላ ያንን መሰረት አድርጎ ፍቃዱን ይሰጣል። ስራ እንጀምራለን ማለት ነው። ስለዚህ ባለቤቶቹ መንግስት አለ፣ ሰራተኛና ደንበኛ አለ፣ ተቋማት አሉ እና ሶስት አካላት ናቸው። በድምሩ 7.93 ቢሊየን ብር የተፈረመ ሳይሆን የተከፈለ ካፒታል አለ። የአማራ ብድርና ቁጠባ ተቋም በ1988 በ40 ሰራተኞች ስራ የጀመረ ሲሆን አሁን ላይ 12600 ሰራተኞች አሉት። በ2 ሚሊዮን ብር የተመሰረተው ተቋሙ ጠቅላላ ሀብቱ 30 ቢሊዮን ብር ደርሷል። በኢትዮጵያ በኢንዱስትሪ ፓርኮች የሀገር ውስጥ ባለሀብቶች ድርሻ ከ15% ያነሰ መሆኑ ተገለጸ። በኢንዱስትሪ ፓርኮች የሀገር ውስጥ ባለሀብቶችን ድርሻ ለማሳደግ ያለመ ውይይት ተካሂዷል። አስማረ ብርሃኑ ነው ዝርዝሩን ያዘጋጀው።
በኢትዮጵያ የኢንዱስትሪ ፓርኮች ግንባታ ከጀመረ ገና የ6 አመታት እድሜ ብቻ ያለው ቢሆንም 24 ኢንዱስትሪ ፓርኮች ተገንብተዋል። ከ76000 በላይ ለሚሆኑ ዜጎችም የሥራ ዕድል ዘርፉ መፍጠር ችሏል። ሆኖም በኢንዱስትሪ ፓርኮች የሀገር ውስጥ ባለሀብቱ ተሳትፎ ከ15% ያነሰ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ሥራ አስፈጻሚ አቶ ሳንዶካን ደበበ ተናግረዋል። በዋናነት ለዓለም አቀፍ ገበያ የተሰራ ቢሆንም በተልእኮ ደረጃ የሀገር ውስጥ ባለሀብቶች ታግዘው ተደግፈው የተለያዩ ማበረታቻዎች ቀርቦላቸው ዓለም አቀፍ ገበያውን መቀላቀል እንዲችሉ የተሰጠው ተልእኮ ነው። በዛ አግባብ ብዙ ተራምደናል፣ ተሳክቶልናል ብለን አናስብም። የሀገር ውስጥ ባለሀብቶች በኢንዱስትሪ ፓርኮች ያላቸውን ተሳትፎ ለማሳደግ ባለድርሻ አካላትን ያካተተ ውይይት ተካሂዷል። በዚህ ውይይት መድረክ ላይ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነሯ ለሊሴ ነሜ በኢንዱስትሪ ፓርኮች የሀገር ውስጥ ባለሀብቱን ድርሻ ለማሳደግ የሕግ ማዕቀፉን የማሻሻል ስራዎች እየተከናወኑ ነው ብለዋል። አንዱ ካወጣነው ስትራቴጂዎች መካከል የአፍተር ኬር ስትራቴጂ ነው። ይህም የአፍተር ኬር ስትራቴጂ በተለይ ኢንቨስትመንት ከመጣ በኋላ የውጭን ባለሀብት ብቻ ተኮር አድርጎ እነሱን ማገዝ ሳይሆን ከመጡ በኋላ ምን ያህል የሀገር ውስጥ ባለሀብቶች፣ የሀገር ውስጥ ሰራተኞች ከነዚህ ቴክኖሎጂዎች ወስደዋል፣ ያንን ኢቫሉዌት የምናደርግበትን ሲስተም፣ ከዛም አልፎ ደግሞ የገበያ ትስስሩን የፈጠረበትን ሲስተም እየተሰራ ይገኛል። የኢትዮጵያ ልማት ባንክም ከሌሎች ኢንቨስትመንቶች በተለየ በኢንዱስትሪ ፓርኮች ለሚሰማሩ ባለሀብቶች በእፎይታ ጊዜና በአነስተኛ መያዣ የማበረታታት ስራ እንዳለ የልማት ባንክ ምክትል ፕሬዝዳንት አቶ ጌታቸው ዋቄ ገልጸዋል። መዋጮውን በተመለከተ ለምሳሌ 15% ነው ከነሱ የምንጠይቀው። መያዣ በተቻለ መጠን ራሱ ፕሮጀክቱ እንዲሆን ነው የምንፈልገው። እንደዛ ሆኖ ራሱ 85% ነው። ለሌሎቹ የፕሮጀክት ፋይናንሲንግ 100% ነው የምንጠይቀው። 100 ሚሊዮን ብንሰጥ 100 ሚሊዮን የሚያወጣ መያዣ እንላለን። ፕሮጀክቱ እዚህ ውስጥ ይታቀፋል። ከዛ ካነሰ ግን ከሌላ ቦታ እንዲያመጣ እንፈቃለን። ኢንዱስትሪ ፓርክ ውስጥ ለሚገቡት ግን 85% ነው የምንጠይቀው። 100 ሚሊዮን ብድር ብንሰጥ 85 ሚሊዮን የሚገመት ዋስትና ነው የምንለው ማለት ነው። እዚህ ውስጥ የምንገዛው ማሽን ታሳቢ ይደረጋል። ስለዚህ እነኚህ አንዱ የምናበረታታበት መንገድ ነው። ከዚህ በፊት የሀገር ውስጥ ባለሀብቶች በኢንዱስትሪ ፓርኮች ለመሰማራት በቂ መረጃ እንዳልነበራቸውና በተሻሻሉ ሕጎችም በግልጽ ውይይት መደረጉ የሚኖራቸውን ተሳትፎ እንደሚያሳድገው በውይይቱ የተሳተፉ ባለሀብቶች ተናግረዋል። ፕራይቬት ሴክተሩ ደግሞ በእንደዚህ አይነት ጉዳይ ላይ ከዚህ በፊት ብዙ ልምድ ስለሌለው ከእንደዚህ አይነት ቦታ ላይ ለመታወቅ ይቸግረዋል እና የመረጃ ክፍተቶች ነበሩ። አሁን አንደኛው የመረጃ ክፍተት ዛሬ በተደረገው ስብሰባ የተወሰነ ደረጃ ይቀርፋል ብዬ አስባለሁኝ። ኢንተርፕራይዞች የብድር ሁኔታዎች ኢቨን ማሽነሪና በማሽነሪ ደረጃ ኮላተራል የማያስፈልገው ሁኔታ በማሽኖቹ በእንደዚህ አይነት ሁኔታ እንዳለ ይሄ ትልቅ እድል ነው። እስካሁን ድረስ ከ600 ሚሊዮን ዶላር በላይ የውጭ ምንዛሬ ባስገኘው በኢንዱስትሪ ፓርኮች ዘርፍ የሀገር ውስጥ ባለሀብቱን ድርሻ በማሳደግ በጥቅል ሀገራዊ ምርት የሚኖረውን ሚና የበለጠ ለማሳደግ እንደሚሰራም ተገልጿል። በኢትዮጵያ ከ10 ሚሊዮን ቶን በታች ያለውን አመታዊ የሲሚንቶ ምርት በቀጣይ አመት ወደ 12 ሚሊዮን ቶን በማድረስ የዘርፉን ገበያ የበለጠ ለማረጋጋት እየተሰራ መሆኑ ተገለጸ። በሀገሪቱ በጊዜያዊነት የተስተዋለው የሲሚንቶ ዋጋ ጭማሪም በአቅርቦት ማነስ ሳይሆን በህገ ወጥ ደላሎች የተፈጠረ ነው ተብሏል። የዚህን ዝርዝር የሚያዘጋጀው አስማረ ብርሃኑ ነው። ኢትዮጵያ ውስጥ አሁን ላይ 10 የሲሚንቶ ፋብሪካዎች በምርት ሂደት ላይ ቢሆኑም አመታዊ አማካይ ምርታቸው በድምሩ ከ10 ሚሊዮን ቶን ያነሰ ነው። ከፍተኛ የምርት ድርሻ ያለው የዳንጎቲ ሲሚንቶ ፋብሪካም በአመት 2 ሚሊዮን ቶን እያመረተ ይገኛል። በኢትዮጵያ የዳንጎቲ ሲሚንቶ ፋብሪካ ዳይሬክተር ጃሲንቶ ሌቫ አሁን ላይ ፋብሪካቸው በየቀኑ እስከ 70,000 ኩንታል ሲሚንቶ እያመረተ ነው ብለዋል። የሚያጋጥሟቸው የግብዓት ችግሮች የሚፈቱ ከሆነ የዚህ ዓመት የምርት መጠናቸውን ከ2.3 ሚሊዮን ቶን በላይ ለማድረስ እየሰሩ መሆናቸውንም ተናግረዋል። የግብዓት እጥረት ችግር ያጋጥመናል። በተለይ ከውጭ የሚገባ የድንጋይ ከሰልን በሚፈለገው መጠን እንድናገኝ መንግሥት ሊያደርግ ይገባል። አሁን ላይ የመንግሥት ክትትል ጥሩ ነው። ግብዓቶች በበቂ ሁኔታ ከቀረቡና በሙሉ አቅማችን ካመረትን በዚህ ዓመት ከ2.3 ሚሊዮን ቶን በላይ ሲሚንቶን ለማምረት አቅደናል። ኢስ 2.350 ሚሊዮን ፎር ዲስ ይር
የሙገር ሲሚንቶ ፋብሪካም በቀን ከ30 እስከ 35 ሺህ ኩንታል ሲሚንቶ ያመረተ የሚገኝ ቢሆንም ለአስፈላጊ ቁሳቁሶች ግዢ በቂ የውጭ ምንዛሪ ያለማግኘት የምርት መጠኑን እንደቀነሰው የፋብሪካው ተወካይ ስራ አስኪያጅ አቶ ሙላቱ ታደሰ ገልጸዋል። በተለይ ከውጭ የምናስመጣውን ድንጋይ ከሰል በተመለከተ እኛ ባለን የዚህ የስራ ማስኬጃ ጥረት በሚፈልገው ልክ ቅድሚያ ክፍያ ከፍለን ማስመጣት አለመቻላችን ነው አንዱ። የሀገር ውስጥ ደግሞ አቅራቢዎቹም በሚፈልገው ልክ እና ጥራት ያለማምጣት ነገሮች አሉ። እንደ ግብዓት እጥረት፣ የኃይል መዋዠቅና የፋይናንስ አቅርቦት እጥረት ችግሮችን በመፍታት የምርት መጠንን ለማሳደግ እየተሰራ እንደሆነ የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር አቶ ሳሙኤል ሐላላ ገልጸዋል። አሁን ላይ ከ10 ሚሊዮን ቶን በታች ያለውን አመታዊ የሲሚንቶ ምርት መጠን በቀጣይ አመት 12 ሚሊዮን ቶን ለማድረስ እየተሰራ ነው ብለዋል። የስራ ማስኬጃ ችግር መሰረታዊ ችግር የሆነባቸው ሙገር ነው። ሙገርና ሀበሻ ሲሚንቶ በዚህ በከፍተኛ ደረጃ ይሰቃያል። ከነሱ ውጪ የስራ ማስኬጃን በጎላ ችግር የምንቆጥረው አይደለም። ነገር ግን መጨረሻ ላይ እንደ መንግስት የገመገም ነው ዋናው የሲሚንቶ ችግር እነዚህን ስንፈታ ሊሻሻልና ሊስተካከል ይገባል ያልነው ምርትን ማሳደግ ነው። በእኛ እምነት የኢትዮጵያ የሲሚንቶ ምርት የማምረት አቅም አሁን ያለው ለኢትዮጵያ ፍላጎት በቂ ነው። የአንድ ኩንታል ሲሚንቶን ከ300 ብር ባነሰ ዋጋ ከፋብሪካዎች እንዲወጣ እየተሰራ መሆኑን የገለጹት አቶ ሳሙኤል ሐላላ ህብረተሰቡ ጋር ሲደርስ ከእጥፍ በላይ እንዲጨምር የሚያደርጉ አካላት ላይ ጥብቅ ቁጥጥር ሊደረግ ይገባል ብለዋል። ከፋክትሪ ጌት ፕራይስ የሚሸጡ 310 20 ድረስ የሚሸጡ አሉ። አሁን እነዚህን አስተካክሉ ብለናቸዋል። ስለዚህ በእኛ በኩል የሲሚንቶ ዋጋ ከ300 ብር፣ ዋናዎቹ የሲሚንቶ ኢንዱስትሪዎች ከ300 ብር በታች እየሸጡ ነው ያሉት። ስለዚህ ፕራይስ ሴቲንጉ ህዝቡን እየበዘበዘ ያለውና ፕራይሱን ሴት የሚያደርገው ደላላና ከደላላው ጋር የተያዘ አካላት ናቸው። ሎጂስቲክሱ የትራንስፖርት ችግሩ እንዳለ ሆኖ ማለት ነው። ስለዚህ እያንዳንዱ ሲስተም ላይ የንግድ ሚኒስቴርና በተዋረድ በየክልሎች ያለው የንግዱና የገቢዎች ላይ የሚሰሩ አካላት ይህንን ስርዓት ማስያዝ ይገባቸዋል ብዬ አምናለሁ። የሲሚንቶ ፋብሪካዎች ያጋጥሟቸው የነበረውን የመለዋወጫ ችግርም መንግስት 86 ሚሊዮን ዶላር መድቦ በተሰራው ስራ ችግሩ እየተቀረፈ መሆኑ ተገልጿል። ተመልካቾች ለሰዓቱ የነበረን የቢዝነስ ዘገባ